ሰላም ጤና ይስጥልኝ ውድና የተከበራችሁ የዚህ ቻናል ተከታታዮቼ፣ በእያላችሁ በሰላም ፍቅር ደስታ ሁሉን ተመኘውላችሁ። እኔ ጋር ሁሉ ሰላም፣ ሁሉ መልካም ነው። እናንተ ጋር መልካም እንደሆነ አምናለሁ። እንግዲህ ደግሞ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ከዛ በፊት ለቻናሌ አዳዲስ የሆናችሁ ሰዎች ቻናሌን ሰብስክራይብ በማድረግ የደውል ምልክቱን በመጫን ሁሌም የሚለቃቸው ጠቃሚና አስተማሪ የሆኑ ቪዲዮዎች እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። እንዲሁም ደግሞ ሼር በማድረግ ለወዳጅ ዘመዶ ማጋራት ይቻላል ማለት ነው። እንግዲህ ዛሬ ደግሞ የምንመለከተው ባለን ነገር እንደሰት በሚል ነው ማለት ነው። እንግዲህ ያው ብዙዎቻችን ደስታን እንፈልጋለን፣ ደስታን የሚጠላ የለም። ስለዚህ ደግሞ ባለን ነገር ስንደሰት ምን ያክል በህይወታችን ላይ በጣም አስፈላጊና በጣም ወሳኝ የሆነ ነገር ነው። ስለዚህ እያንዳንዳችን በህይወት ዘርፋችን ላይ ሆነን ስንኖር በራሳችን ወይም ደግሞ ባለን ነገር ላይ ካለመደሰት ካለመርካት የተነሳ ብዙ ጊዜ ደስተኞች አንሆንም ማለት ነው። ያ ምንድን ነው? ያለን ነገር ትተን ገና እኛ ጋር እንዳለ አለ፣ ግን የእኛን ነገር ሳናይ በዛ ነገር ሳንረካ ገና ሌላውን ፍለጋ እንሄዳለን ማለት ነው። ስለዚህ ያ መሆን መቻል የለበትም ማለት ነው። እንግዲህ ብዙዎቻችን የሆነ የህይወት ደረጃ ላይ ከደረስን እንዲሁም ደግሞ ያሰብነውን ካሳካን በኋላ እንደሰታለን ብለን ካሰብን በኋላ ሌላ ደግሞ ምንድን ነው አዲስ የምናሳካው ወይም ደግሞ የምንደርስበት ነገር እናዘጋጃለን ማለት ነው። ያ ደግሞ መሆን የለበትም። መጀመሪያ ባለን ነገር ላይ እንዲሁም ደግሞ ባሳካነው ነገር ላይ በዛ ነገር ደስተኛ ስንሆን ነው ሌላውን ደግሞ መቀጠል መቻል ያለብን ማለት ነው። በዛ ነገር ላይ ሳንደሰት አዲስ መንገድ፣ አዲስ ደረጃ መጓዝ መቻል የለብንም ማለት ነው። ስለዚህ እንደዛ እያልን ነው ህይወታችንን ሙሉ በሙሉ እንዲሁም ደግሞ አዳዲስ መዳረሻዎች እያስቀመጥን የምንሄደው ማለት ነው። ስለዚህ ደስታ ማለት ከጅምሩ ይዘነው የምንነሳው ነው እንጂ የሆነ ደረጃ ላይ ደርሰን የምናገኘው አይደለም ማለት ነው። ስለዚህ ከመጀመሪያው ጀምሮ ደስታን ይዘነው መሄድ የምንችለው ነው ማለት ነው። ስለዚህ ዛሬም የኛ ህይወት ነውና ባለን ነገር እየተደሰትን የሌለን ነገር ደግሞ ለማሟላት ህይወታችንን ጉዞ መቀጠል መቻል አለብን ማለት ነው። ዛሬ እኔ የሆነ ነገር አለኝ፣ በዛ ነገር ላይ እጅግ በጣም ደስተኛ እየሆንኩ እንዲኖረኝ የምፈልገው ነገር ደግሞ ያን ነገር ለማሟላት መቀጠል መቻል አለብኝ ማለት ነው። ስለዚህ በዛ መሰረት ስንሄድ ነው እኛም ባለን ነገር ላይ ስንደሰት ነው በህይወታችን ላይም እጅግ በጣም ትርጉም ያለው ኑሮ እንድንኖር የሚረዳም ማለት ነው። ስለዚህ ጠዋት ራሱ ከእንቅልፋችን ስንነሳ ስላሉን ነገሮች፣ ስለተደረጉልን ነገሮች በሙሉ ማመስገን መቻል አለብን ማለት ነው። በቃ ስለ እኛ ለምሳሌ ስለ አየሩ፣ ስለ በሰላም ስላሳደረን፣ ስለ ቤተሰቦቻችን፣ ስለ ህይወታችን፣ ስለ ሀገራችን፣ ስለዚህ ስለ ብዙ ነገሮች ማመስገን መደነቅ መቻል አለብን ማለት ነው። ይህ ሲሆን ነው እንግዲህ በህይወታችን ላይ በጣም ደስተኛ ህይወት መኖር እንድንችል የሚረዳ ማለት ነው። ስለዚህ ምንድነው ትኩረታችንን፣ አንደኛ ደግሞ ትኩረታችንን አለን ነገር ላይ ማድረግ መቻል አለብን። ያ ነው እንግዲህ ባለን ነገር እንድንረካ ወይም ደግሞ ደስተኛ እንድንሆን የሚያደርገን። ብዙዎቻችን ግን እኛ ላይ ያለውን ወርቅ ትተን ሰው ላይ ያለውን ወርቅ ነው የሚታየን። ስለዚህ መጀመሪያ እኛ ራሳችን ላይ ባለው ነገር ላይ መኩራት መቻል አለብን ማለት ነው። ለእኛ የተሰጠን እጅግ በጣም ብዙ መክሊት አለ፣ ብዙ ነገሮች አሉ። ስለ ጤናችን፣ ስለ ደስታችን፣ ስለ አመለካከታችን፣ ስለ ብዙ ነገሮች ስለነዛ ማመስገን ስለነዛ መደሰት ችለን እገሌኮ እንደዚህ ነው ታድሎ፣ እገሌኮ እንዲነች፣ እገሌኮ እንደዚህ አላት ታድላ እያልን የእኛን ደስታ እንሟጥጠዋለን ማለት ነው። ያ ደግሞ መሆን መቻል የለበትም ማለት ነው። ስለ አለን ነገሮች በራሳችን ላይ
ዙሪያ ባሉን ነገሮች ትኩረት መስጠት መቻል አለብን ማለት ነው። ስለዚህ ባለን ነገር ላይ ስንኮራ ስንደሰት ደግሞ የሌለን ነገር ተከትሎ ይመጣልናል ማለት ነው። ዛሬ እኔ ስለ ደስታዬ ሳመሰግን፣ ስላሉኝ ነገሮች ሳመሰግን፣ የሌሉኝ ነገሮች ደግሞ ተከትለው እንዲመጡ ያደርጋሉ ማለት ነው። ምክንያቱም የምስጋና ኃይል እጅግ በጣም አያል ስለሆነ ማለት ነው። የሌለንን ነገር ስናመሰግን እንዲኖረን የምንፈልገውንም ነገር ስናመሰግን ያንን ነገር እንድናገኘው ይረዳናል ማለት ነው። ስለዚህ ከሌለን ነገር ይልቅ ያለን ነገር እጅግ በጣም ብዙ ነው ማለት ነው። ስለዚህ ያለን ነገር አመስግን ስናመሰግን ይበዛልናል ማለት ነው። በጣም ብዙ ነገሮች አሉ። ያሉን ነገሮች ሙሉ አካል አለን። እኛ ሙሉ አካል እያለን ያላመሰገን እንዲሁም ደግሞ ያልተደሰትን ሌሎቹን እንመልከት። አካለ ስንኩል ሆነው መስራት የማይችሉ ሆነው መብላት መጠጣት የማይችሉ ሆነው ብዙ ነገር ሆነው እነሱ እያመሰገኑ እነሱ እየተደሰቱ ይኖራሉ ማለት ነው። ስለዚህ ይሄንን በማስተካከል ባለን ነገር ላይ ደስተኛ ስንሆን፣ ባለን ነገር ላይ ስንኮራ በህይወታችን ላይ ትርጉም ያለው ህይወትና ትርጉም ያለው ኑሮ መኖር እንችላለን ማለት ነው። እንግዲህ የዛሬው ደግሞ ይህንን ይመስላል። ባለን ነገር ላይ መኩራት መቻል አለብን። ባለን ነገር ላይ መደሰት መቻል አለብን። ይህንን በማድረግ ህይወታችንን ማጣጣምና መኖር እንችላለን ማለት ነው።